ዙፋኑ ላይ ነወጠ። ማንስ ሙሉቀን ከየት ከተማ መጣ? ከዚህ ከሐዋሳ። ሐዋሳ ይሰፈር? አሊቶ። አሊቶ። እሺ ለእንዴት መጣው? ደፊ ለፊት አሁን እዚህ የመጣውት ለሶስት ነገር ነው። በመጀመሪያ እግዚአብሔርን በድያለሁ። በመቀጠል ቤተሰቤን በድያለሁ። ቀጥሎ ደግሞ ህይወቴን አመሰቃቅያለሁ በራሴ ጄኔን እና የቤተሰቤን ህይወት። ቤተሰቤን ስቲል እስከዛሬ ድረስ እስከ 12 አመት ድረስ በእኔ ተነስ አስጨንቅያቸዋለሁ። ቤተሰቤ ምንም አላጣም አላቸው። መኪና ገዝቶ ሰጠኝ ስራ ብሎ ፋዘር። መኪናውን መስራት ጀመርኩ። መኪናውን የሰራው ጠንቋይ ቤት ሄድኩ። ዲላ ነበር ምሰራው። እኔ እኮ ድሮ እኮ ወጣት ልጅ ጠንቋይ ቤት ቆይ፣ መኪና ተገዝቶ ተሰጠኝ እየሰራ እያለ ጠንቋይ ቤት ሄድኩ። ለምን እንጃ አላቅም። በሰዓቱ ጓደኛ ነበረኝ ረዳት ያደረኩት አብሮኝ የሚውል ነው፣ የሰፈር ልጅ ነው። ለምን እንዲህ እንዲያታረግም አለኝ። ምን ላርግ አልኩት። ይሄ በጣም ትንሽ ነገር ነው፣ እንዲህ ምናምን አዋቂ ቤት አለ። እነሱ አዋቂ ነው የሚሉት፣ ስም አይጠሩም። አዋቂ ቤት አለ፣ ለምን አልወስድህም አለኝ። እሺ ምናምን አልኩና ሄድኩኔ። ከዛን ለምን መጣ አለኝ። እንዲህ ሀብት ምናምን ፈልጌ አልኩት። ስለው እሺ ምናምን የዛን 2010 አካባቢ ነው። 1000 ብር ክፈል አለኝ። 1000 ብር ከፈል። 1000 ብር ከፍዬ የሆነ ነገር አረግ ጀርባዬ ላይ ምናምን የሆነ ነገር ቀባባኝና ከሁለት ሳምንት በኋላ ና ትእዛዝ ሰጠኝ። ለሰባት ቀን አትቃም አለኝ። ለሰባት ቀን አጠጣለኝ። ለሰባት ቀን ከቤት ስትወጣ ሌሊት አንድ ውሻ ካየ ተመለስ፣ አንድ ሰው ካየ ተመለስ እንዳትወጣ። ለምን አልኩት። አንድ ውሻ አይተ ከወጣ ገድ አይኖርም አለኝ። እሺ አልኩት። አንድ ሰው አይተ ከወጣ ገድ አይኖርም፣ ሁለት ውሻ ወይ ሁለት ሰው አይተ ከወጣ ቀኔ አማረ ይሆናል። ምንም ነገር ምንም አደጋ ምናምን አይከሰትብህም አለኝ። እሺ አልኩ። ከዛን አንድ የመጨረሻ ትእዛዝ አለኝ። እሺ አልኩት። ስትሄድ ሰው ጭነ ምናምን ስትሄድ እበት እንዳትረግጣል። ከዛን ያው ከዛ ለመውጣት በጣም ስለጨነቀኝ ምናምን ከዛ ለመውጣት ብዬ እሺ አልኩት። ወጣው። ከዛ ሄድኩ። ከሄድኩ በኋላ ቁጭ ብለን አወራሁት። እንዴት ነው ይሄ ነገር ምናምን ስለው አረ በጣም ቀላል ነው ምናምን አለኝ። ነው አልኩት። እሺ ባይዞ በጣም ሰውን ሰማለሁ ግን የለም፣ ሰማለሁ ግን የለም። ከዛ እሺ ምናምን አልኩት። ቀጠልኩ። ሰባት ቀን አትቃም ያለኝን እኔ እንደሄድኩ ቃምኩ፣ በቃ ረሳው። ከዛን ማታ ጠጣ ምን አልኩ። ጠዋት ደውዬ ማታ በሰላም ገባ አለኝ። ለምን እሱ ጠዋት መጥቶ አዎ ገባ ግን ቃምኩ ጠጣ አልኩት። በቃ ችግር የለውም አለኝ። እንደዛ እያረኩ እንደዛ ያረኩ ማዘር ትደውላለች። በጣም ፕሮቴስታንት ናቸው ቤተሰብ። ደወለችና ዲላ እጅ እያለው እንዲህ መልእክት መጥቷል፣ እንዲህ በመኪና አደጋ እንዲህ እየሆንክ ነው ተጠንቀቅ አለች። ስደውልልኝ ቁርስ በልቼ የጠጣው ነበር ዲላ ላይ። ከዛን ደውላ እንዲህ ስትል እሺ በቃ ችግር የለውም ምናምን እያልኩ መጣው። ከዲላ ወጥቼ እየሄድኩ ከዲላ አልፈ ጩኮ ጋምቤላ የሚባልበት ድልድይ የተሰራ ነበር። ወደ ቆርኪ አካባቢ የሆነ በጣም ትልቅ ድልድይ ያለ እንትን የተሰራ ነበር መንገድ። በስፒድ እየነዳው ነው። በጣም ጠጥቻለሁ፣ ጦዥ ያለሁ። በስፒድ እየነዳው ነበር። ጠጠር ምናምን ገና እንትን አልተደረገም። እየነዳው መኪናው ተንሸራተተ። ሚኒባስ ነው። ተንሸራተተና ሁለቱ ጎማ ገባ፣ ሁለቱ ዳር ላይ ቀረ። ሰው ሁላ ጮኸ። ምን አለ በዛ ሰዓት፣ እኔ በእኔ ብቃት ሳይሆን እግዚአብሔር ስለሚወደኝ ህይወቴን አተረፈ። ቀጥ ብሎ ቆመ መኪናው። ለአንድ ሰዓት ሰው ጮኸ። ምን መጣ? እንደምንም ምናምን ወጣውና ሄድኩ። እየመጣው አጋጣሚ ትርፍ ሰው ጭኛለሁ። ፋዘር በዚህ ደውላል። ስቲል ከፋዘር ጋር 2 ዓመት አንድ ቤት እያደርን እንዲህ አናወራም ብለህ አታምነኝ። የሚሆን አናወራም ከፋዘር። መኪናውን ገዝቶ የሰጠ እሱ ነው። እሱ ነው። መኪናው አለ የለም? አሁን የለም። አሁን 2-3 መኪና ነበር፣ ምንም የለም። አሁን በእኔ የተነሳ ምን ሆኑ መኪኖቹ? ይሄ መኪና እኔ አጋጣሚ ከፋዘር ጋር ተጣላሁ።
ተጣልቼ መስታወት ምናን የሻተሩ ተሰብሮ ቀን ለካስ የደወለልኝ እኔ አላነሳም ስልክ ከዛን ማታ ተሰብሮ ልጁ መጥቶ ተሰበረ ሲለኝ ለፋዘር ደወልኩና እንዲ እንዲ ከሆነ መኪናው ስለው አንተ ነህ ስደውል አታነሳም ችግር ሲገጥም ብቻ እንደም ደውልልኝ ሲለኝ ተናደድኩና መኪናውን ግቢ ውስጥ አቆምኩኝ አቁሜ ሳምንት ለመነኝ ስራ ምናን አለኝ አልሰራም አልኩት እሺ ለሚሰራ ሰው ስጣለ እሺ አልኩና እሁድ ከተገዛ ጀምሮ መኪና እሁድ ማይሰራው መኪና እኔ ከጀመርኩ ዲ ነው እሁድ መስራት ጀመረ መኪና እሁድ ሰጠውት ለልጁ ጠርቼ ሰጠው ይዞ ሄደ ሌላ መኪና ነበር ሰርግ ለኔድ ምናን ከፋዘር ጋውጣን ደወለ ልጁ ለልይት ነበር ሄዶ ደወለና ምንድነው አለ ፋዘር እንዲ መኪና ተገልብጦብኛል አለ 18 ሰው ጭነው መኪናው ከ18 ሰው 3 ተገልብጦ መኪናው አንድ ሰው ሞተ ከሹፌሩ ጥግለ ያለ ከዛን ሄደና አየን ምናልን በቃ አለቀሰ ፋዘር አልገባኝም የዛን ሰዓት ምንም አልመሰለኝም አሁን ምንድነው መሰራው አሁን የሚያስተዳድረኝ እሱ ነው እኔ ነው ቤት ሁለት ልጆች አሉኝ አንድ ሚስት አለችኝ ሁለት ልጆች አሉ የአራት አመት ልጅና የአንድ አመት ልጅ አለች ሚስትህንም ልጆችንም ይዘህ ወደ ቤት ገባ ወደ ቤት ገባው ሰጣቸው ከዛ በኋላ ህይወት ቀጠለኩ ባጅ ገዛው ምን አልኩ ያላረገልኝ ነገር የለም እንኳን እሱን ተላለ እንዴ አንተን ራሱ አልወደን ግልጹን ለመናገር ለምን ብትለኝ ቤት ቻናል በጣም ይከታተላል አንድ አንዴ ፋዘር ወደ ውጪ ከወጣ እላይ ወጥቼ እንትኑን አበላሻለሁ ሲግናሉን ምናን እንትን አረጋለሁ ከዛን ምን አርጌ ሄዳለሁ ማታ ሲመጣ ግን እየሰራ ነው ያለው ለምንድን ነው እኔን ማትወደኝ በቃ እኔ ሳልሆን በእኔ ላይ የነበረው መንፈስ ነው እኔ ሳስበው እኔ ሳልሆን በእኔ ላይ መንፈስ ይመስለኛል እና ፋዘር በጣም ተጨንቋል ማዘር በጣም ተጨንቋል እዚህ ራሱ ለመምጣት ፍላጎት አልነበረኝም እዚህ ሲስተር አለች በሷ በኩል ነው እንትን ብላ እሷ አለች እዚህ እንድመጣ ያረገች አጋጣሚ ማለት ባለቤት ምን ትላለች ባንተ ሁኔታ ብቻ በጣም ህይወቷን በጣም በኔ የተነሳ ማለት ነው ግልጹን ለመናገር ተሰቃይታለች በጣም በኔ የተነሳ እኔ በመጀመሪያ እግዚአብሔርን ነው ይቅርታ መጠየቅ የምፈልገው በመቀጠል በጣም ወዳት ባለቤቴ ሰባ ወድሻለሁ በድየሻለሁ በጣም ይቅርታ አድርጊልኝ እናቴን አባቴን በድያቸዋለሁ እኔ ነኝ ለዚህ ሁሉ ተጠያቂ እግዚአብሔር ቢፈቅድና ብንኖር እከሳቸዋለሁ በጣም ይቅርታ ዞዬ ጌታ ብቻ ነው የማይለየ ስንት ስንታየ ኢየሱስ